2000 ዓመት በዛሬዋ ቀን ከኃጢአት ሊያድነን ቤዛ ሊሆነን በይሁዳ በቤተልሔም በበጎች በረት ውስጥ በዚያ በግርግም በመንፈስ ቅዱስ ተወለደ ከማርያም መጣ የኔ ጌታ መድኃኔዓለም የምስራች ምስርቢ እንዳትሉኝ ምስር አይደል የህይወት እንጀራ ለበላኝ ተወለደ ኢየሱስ የዓለም አዳኝ የምስራቁ ኮከብ መንገድን ሲመራ እጣንና ከርቤው ሲገባ በተራ በፊቱ ሲሰግዱ ለዚህ ህፃን ጨቅላ ታምር ነው ድንቅ ነው የአምላኬ ሥራ ይኸው ዛሬ አለን ህይወት ተሰጥቶን የጌታ መወለድ መዳን ሆኖልን